ሃይ እንኳን ወደ ቴክ ፎር ኢትዮ ሰላም መጣችሁ። አሁን የማሳያችሁ የፕሮግራሚንግ እጅግ በጣም ኮር ኮንሰፕት የሆነውን ፎር ሉፕ ነው ማሳያችሁ። እጅግ በጣም ቀላል የሆነች ወይ ብቻ ላሳያችሁ። እቺ ፎር ሉፕ ምንድናት? ዋና ስራዋ ሉፕ ማለት ሪፒቲቲቭ ነገሮችን ብዙ ኮድ ላይን ኦፍ ኮድ የሚወስዱትን ሪፒቲቲቭ ነገሮችን ለመስራት ነው ተባብለናል። ይሄንን ግን ሪፒቲቲቭሊ ከምንጽፍ ራሳችን በአንድ ላይን ኦፍ ኮድ አይትሬት እያደረገ እንዲሰራ የምናደርግበትን ወይ መፍጠር ነው ሉፕ ማለት። ስለዚህ አንዱ ፎር ሉፕ ነው። ፎር ሉፕ ላይ ሶስት ኮንሰፕቶች አሉ፣ ሶስት ኢምፖርታንት ፖይንቶች አሉ። አንደኛው ምንድነው? ኢኒሺያላይዜሽን ነው። ሁለተኛው ዲሲዥን ነው። ሶስተኛው አፕዴት ወይም ኢንክሪመንት ኦር ዲክሪመንት ነው። ዲሲዥን ማለት እዚህ ጋር ኮንዲሽን ማለት ነው ባጭሩ፣ ወይም ኮንዲሽን ማለት ነው፣ ቴስቲንግ ማለት ነው። ስለዚህ ይሄ ነው ሲንታክሱ። ኢኒሺያላይዜሽን ሰሚኮለን ዲሲዥን ኦር ቴስቲንግ ሰሚኮለን ኢንክሪመንት ኦር አፕዴት በብራኬት። ስለዚህ ከዛ ስቴትመንት። ፍሎው እንዴት ነው? ፍሎው እንዴት ነው? ለምሳሌ ይሄ ከሆነ ኮንዲሽኑ ፍሎው እንዴት ነው የምናደርገው? ከየት ወዴት ነው የሚሄደው? ፎር ሉፕ ላይ እንዴት ነው የሚሰራው የሚለውን ነገር ለማየት ያክል መጀመሪያ ኢኒሻላይዝ ያደርጋል። የመጀመሪያ ስራው ኢኒሻላይዝ ማድረግ ነው። ከዛ እቺ ኢኒሻላይዝ የተደረገችውን ቴስት ማድረግ ነው። ኮንዲሽን ቴስት is this value less than or equal to this or equal to this or something like that። ስለዚህ ከዛ ቴስት ኢኒሻላይዜሽን ቴስት ያደርጋል አንደኛው ስራ። ሁለተኛው ስራ ቴስት ነው። ሶስተኛው ስራ ምንድነው? ቴስት ካደረገ በኋላ ትሩ ከሆነ ይሄ ኮንዲሽን መቼም ይሄ ኮንዲሽን ትሩ ወይም ፎልስ ነው የሚሆነው። ቴስት ካደረገ በኋላ ምንድነው የሚያደርገው? ትሩ ከሆነ ይሄን ወደ መስራት ይሄዳል። ትሩ ከሆነ ይሄን ወደ መስራት ይሄዳል። እዚህ ጋር ያሉትን ስቴትመንቶች ማንኛውም በዚህ ብሬስ ውስጥ ያሉትን ስቴትመንቶች ይሰራል። ኦኬ ይሄን ስቴትመንት ሰርቶ ከጨረሰ በኋላስ ምን ያደርጋል? አፕዴት ወደዚህ ጋር ይመጣል። ኢንክሪመንት ኦር ዲክሪመንት ሶስተኛ ስራው ይሄ ነው። ሶስተኛው ስራ ይሄ ነው። ኢንክሪመንት ኦር ዲክሪመንት ካደረገ በኋላስ ምን ያደርጋል? አራተኛው ስራ አሁንም ተመልሶ ኮንዲሽኑን ቼክ ማድረግ ነው። ይሄ አራተኛው ስራ ነው። አንደኛው ስራ ኢኒሻላይዝ፣ ከዛ ቴስት፣ ከዛ ከቴስት ቀጥሎ ስቴትመንቶችን መስራት እዚህ ውስጥ ያሉትን ስቴትመንቶች፣ ከዛ ኢንክሪመንት ኦር አፕዴት ኦር ኢንክሪመንት ኦር ዲክሪመንት ዋትኤቨር ዘን ኢንክሪመንት ካደረጋችሁ በኋላ ወይም ዲክሪመንት ካደረጋችሁ በኋላ ቴስት፣ ስቴትመንት፣ ኢንክሪመንት፣ ዲክሪመንት፣ ቴስት፣ ስቴትመንት እንደዚህ ይሄዳል። ልክ ይሄ ፎልስ ሲሆን ሙሉ ከዚህ ይወጣና እዚህ ጋር ያሉትን ስራዎች ይሰራል። ከዚህ በኋላ ያሉትን ስራዎች ይሰራል ማለት ነው። ይህን ፎር ሉፕ ባጭሩ ይህንን ነው የሚመስለው። ሌላ ምንም አይነት ኮምፕሊኬሽን የለበትም። ቀጥታ ወደ ኮዱ ልግባላችሁ። ለምሳሌ እቺ የዚህኛዋ ኮድ ፍራግመንት አውትፑት ይሄ ነው ይላል። ሃው ላሳያችሁ። በጣም ሲምፕል ናት። መጀመሪያ ኢኒሻላይዝ እናደርጋለን። ይሄ አይ የኛ የሉፕ ኮንትሮል ቫሪያብላችን ነው። በዚህ አይ መሰረት ነው ሉፓችንን ኮንትሮል እናደርገው። ኮንትሮል ማድረግ ማለት ነው ሉፓችን እንዲሰራና እንዳይሰራ ወይም ደግሞ ከሚሰራበት ፐርፎርም ከሚያደርግበት ስቴትመንት እንዲወጣና እንዳይወጣ። እቺ ናት ስቴትመንታችን። ለምሳሌ አንድ ስቴትመንት ናት ያለችን እዚህ ውስጥ። እቺ ናት ስቴትመንታችን። ስለዚህ ምን ያደርጋል? ልክ አይን =0 ብሎ ተነሳ። አይ =0 ከሆነ በኋላ መጀመሪያ ስራችን ምንድነው የሚያደርገው? ኢኒሻላይዝ። ከኢኒሻላይዝ በኋላ ምንድነው የሚያደርገው? ቴስት is 0 less than 5 0 less than 5 ነው። ስለዚህ ምን ያደርግልኝ? ይሄን ስቴትመንቱን ስራልኝ። ስለዚህ ምንድነው ስቴትመንቱ የሚለው? ዲስፕሌይ አድርገው ማንን? አይን ራሱን። ስለዚህ ዲስፕሌዩ ማን ነው? 0 ነው ማለት ነው። ኦኬ እሱን ከጨረስኩ በኋላስ ጨረስኩ። ለምሳሌ ይሄን ስጨርስ ምንድነው የሚያደርግልኝ? አፕዴት ማንን? አይን። ይሄ አንደኛ ስራ፣ ሁለተኛ ስራ፣ ሶስተኛ ስራ። አፕዴት አደረኩት። ስንት ሆነ? አይ አንድ ኢንክሪመንት ነው። አፕዴት ስራዬ አንድ ኢንክሪመንት አድርግልኝ ነው። አይ 0 ነበረ፣ ወደ ስንት ተቀየረ? ወደ 1። ከአንድ ቀጥሎ ምን አደርጋለሁ? ቴስት ማንን? አይን ቴስት አደርጋለሁ። ቴስት ይሄ አራተኛ ስራዬ ነው። ቅድም እንዳየነው አራተኛ ስራዬ ነው። ቴስት አደረኩት። 1 less than 5 1 less than 5 ዲስፕሌይ 1። ስፔስም የለውም ምንም ነገር የለውም። ቀጥታ መቀጠል ነው እዛው ላይ። ኒው ላይንም የለውም እንደምታዩት። ከዛስ ይሄንን ሰራው፣ ዲስፕሌይ አደረገ። ከዛስ ኢንክሪመንት አንድ ነበረ፣ አይ ወደ ምን ይቀየራል? ወደ 2ን ከዛ ምን አደርጋለሁ? ቴስት እዚህ ጋር አይ እቺ ዲስፕሌይ ሆናለች። ከዛ አይ ቴስት is 2 less than 5 yes ዲስፕሌይ 2ን ዲስፕሌይ አደረኩት። አሁን ደግሞ 2ን ዲስፕሌይ ካደረኩ በኋላ ቀጣይ ስራ ምንድነው? 2ን አፕዴት ማድረግ። በምንድነው አፕዴት ማድረገው? አንድ ጨምሬ ፕላስ አድርጌ
ሶስትን ከሰራ በኋላ የት ነው የሚመጣው? ኮንዲሽን ላይ ምን ይላል? 3 ሌስ ዛን 5 አዎ። ከዛስ ዲስፕሌይ አድርግልኝ ማንን? 3ን ራሷን አዲሷን አይ ዲስፕሌይ አድርግልኝ። እሺ ከዛስ ጨረስኩ። ከዛ ስራዬ ምንድነው? አፕዴት አድርግልኝ ማንን? አሁንም አይ ስንት ናት? ስንት ሆናለች? 4 ሌስ ዛን 5 አዎ። ከዛስ ዲስፕሌይ አድርግልኝ ማንን? ራሷን አዲሷን አዲሷ አይ ማናት? 4 ስለዚህ 4 ዲስፕሌይ ሆነች። አሁን ደግሞ ምን ይሆናል? እዚህ ጋር ኢምፖርታንት አሁን እዩት። 4ን ዲስፕሌይ አደረኩት እዚህ ጋር ነኝ። ከዛ ቀጥሎ ወዴት ይሄዳል? አፕዴት ስንት ሆነ? 4 ወደ ምን ቀየርኩ? ወደ 5 አይ ስንት ሆነች አሁን? 5 አይን 5 ካደረኩ በኋላ ምንድን ነው የሚያደርገው? ቴስት 5 ሌስ ዛን 5 ኖ ኖት አት ኦል። ስለዚህ ይሄን ስራ አይሰራም። ይሄ ፎልስ ከሆነ ይሄ ስራን አይሰራም። ከዛ እስካሁን ድረስ ዲስፕሌይ ያደረገልኝ ማን ነው? ይሄንን ነው። ጨረስኩ ማለት ነው። ስለዚህ አውትፑት ምን ይሆናል? 0 1 2 3 4 ማንን አያካትም? 5 የሚያካትተው እንዴት ቢሆን ነው? እንደዚህ ቢጻፍ 5ን ያካትታል። ኮንዲሽኗ እንደዚህ ብትጻፍ 5ን ያካትታል። ስለዚህ ኤ አይ ከ0 እስከ 5ን ሳይካትት ወይም ከ0 እስከ 4 ድረስ ዲስፕሌይ ያደርግልናል ማለት ነው። በካራክተርም ሴም ነው። ካራክተር ላይ ምንም ልዩነት የለውም። ካራክተር ላይ ኤ ፕላስ 1 ማለት ቢ ማለት ነው። ካራክተር ላይ ኤ ፕላስ 1 ማለት ቢ ማለት ነው። ኤ ፕላስ 1 ማለት ቢ ማለት ነው። ልዩነቱ ምንድነው? ካራክተር ሲሆን በሲንግል ኮቴሽን እንጽፋለን። ኢንቲጀር ሲሆን ኮቴሽን ውስጥ አናስገባም። ስለዚህ እንደዚህ አድርጋችሁ ራሳችሁ ፕራክቲስ ያደርጋችሁ ብዙ ነገሮችን ከ1 እስከ 10 ያሉ ቁጥሮችን የሚደምርላችሁ ኦር ከ10 እስከ 0 ቁጥር ዲክሪመንት እያደረገ የሚሄድም መስራት ትችላላችሁ። እንደዚህ አድርጋችሁ ራሳችሁን ኢምፕሩቭ እንድታደርጉ አበረታታችኋለሁ። እስኪ አሁን ወደ ኮዱ እንሻገርና አሁን ያየነውን በፎር ሉፕ ከ0 እስከ 4 የሚያወጣ ፕሮግራም ስሩ ብትባሉ በሲ ፕላስ ፕላስ እንዴት እንደሆነ በቀላሉ ሲምፕል ዌይ መጠቀም እንስራ። ከዛ በፊት ግን ልክ ቅድም ዋይል ሉፕ ላይ እንዳየነው እንዴት ነው በፎር ሉፕ ሄሎን 5 ጊዜ 6 ጊዜ 10 ጊዜ ወር የፈለግነውን ያክል ጊዜ ማውጣት የምንችለው? ቀጥታ ምን እናደርጋለን? ሲአውት ሄሎ። ለምሳሌ ሄሎ ኢትዮጵያ እንደዚህ ከሆነ የምናወጣው ይሄ ስንት ጊዜ ያስወጣልናል? ሄሎ ኢትዮጵያን አንዴ ያስወጣልናል። ምክንያቱም አንዴ ነው በቃ ጀስት እንደ ሄሎ ወርድ ነው። አንዴ ነው ዲስፕሌይ የሚያደርገው። ሌላ ምንም አዲስ ነገር የለውም። አያችሁ ሄሎ ኢትዮጵያ አንዴ ወጣች። ግን ደጋግመን ማውጣት እንፈልግስ 10 ጊዜ ማውጣት እንፈልግስ 10 ጊዜ ኮፒ ፔስት ልናደርግ ነው ኮዱን? ኖ እንደዛ ሳይሆን የምናደርገው ምን እናደርጋለን? ሌትስ ክሬት ፎር ሉፕ ኮልድ ፎር አይ ስታርትስ ፍሮም 0። ለምሳሌ 10 ጊዜ የተፈለግነዋል። አይ ስታርትስ ፍሮም 1 አይ ሌስ ዛን ኦር ኢኳል ቱ 10 10 ጊዜ ነው የፈለግነው። አይ ፕላስ ፕላስ ኢንክሪመንት አደረግን ማለት ነው። ስለዚህ እቺኛዋን ኮዳችን የት እንወስዳታለን? እቺን እዚህ ጋር እናመጣታለን። ከዛ ሄሎ ኢትዮጵያ እያለ ኢን ሲሪየስ እንዳይሄድ ምን እናደርጋለን? አንድ ካወጣ በኋላ ኒው ላይን ሄሎ ኢትዮጵያ እያለ ስንት ጊዜ ያወጣልናል? 10 ጊዜ። ከስንት ጀምሮ? ከአንድ ጀምሮ። እዚህ ጋር አይን አላስተዋወቅንም ለፕሮግራሙ። አይ ዲክሌር አልተደረገችም። ስለዚህ እዚሁ ጋር ዲክሌር ማድረግ እንችላለን። ኢንቲጀር ብለን ዲክሌር ማድረግ እንችላለን። ካልፈለግም ደግሞ እዚች ጋር ኢንት አይ ብለን ያኛውን ኢግኖር ማድረግ እንችላለን። ለጊዜው ይሄንን እንተውና እዛው ሉፕ ውስጥ ዲክሌር እናድርገው። እስኪ ይሄንን ኮድ ራን እናድርግ። 10 ጊዜ ሄሎ ኢትዮጵያ የሚል ኒው ላይን በኒው ላይን የተከፋፈለ ኮድ ይወጣልናል ማለት ነው። ስለዚህ ካያችኋት እዚህ ጋር ሄሎ ኢትዮጵያ አይ 1 ስትሆን ሄሎ ኢትዮጵያ አይ 2 ስትሆን እዚህ ጋር እንደዚህ ብንጨምር ለምሳሌ አይን እንዲያወጣልን ብናደርግ ለምሳሌ እዚች ጋር አይን እንዲያወጣልን ብናደርግ ሄሎ ኢትዮጵያን ካወጣ በኋላ አይን እንዲያወጣልን ብናደርግ ከዛ ኒው ላይን ብናደርግ ምንድነው ሄሎ ኢትዮጵያ 1 ሄሎ ኢትዮጵያ 2 ሄሎ ኢትዮጵያ 3 ሄሎ ኢትዮጵያ 4 ሄሎ ኢትዮጵያ 5 ሄሎ ኢትዮጵያ 6 እያለ ይሄድልናል ማለት ነው። እስኪ ይሄኛው
አይን እንዴት ካውንት እያደረገ እንደሚሄድ አንድ ሲሆን ሄሎ ኢትዮጵያ፣ ሁለት ሲሆን ሄሎ ኢትዮጵያ እያለ እንዴት እንደሚሄድ ይሄን ይዩልኝ። እንደዚህ አድርገን ማስወጣት እንችላለን። ከፈለግን ደግሞ እቺኛዋን አንድ ቁጥርን እዚህ ጋር ምተን በቀላሉ ለአንደርስታንዲንግ እንዲመቻችሁ ነው። ጀስት ለእንትን አይደለም። ከፊት ለፊት እናምጣት ብንል ምንድነው የምናደርገው? እዚህ ጋር ምንድነው የምናደርገው? ሲአውት አይ ከዛስ ስፔስ ሄሎ ኢትዮጵያ ኒው ላይን 1 ሄሎ ኢትዮጵያ 2 ሄሎ ኢትዮጵያ 3 ሄሎ ኢትዮጵያ ኒው ላይን እያለ ይዳል ማለት ነው። ጀስት እንድታዩት ነው። አያችሁ 1 2 3 4 ለዚህ እቺ የአይ ቫልዩ ናት። አይ 1 ሲሆን 2 3 4 5 6 7 8 9 10 ይሄን ይመስላል በሄሎ ኢትዮጵያ ስንሰራ። ግን እኛውን የፈለግነው ምንድነው ይሄንን ሉፕ ወደ ምን እንቀይረዋለን? ለምሳሌ ከ0 0 1 2 3 4 ነው ቅድም ያየነው ኮድ እሷን እንዲሰራል ከፈለግን አይን ምን እናደርጋለን? አይን ከ0 እናስጀምራለን እስከ ድረስ ይሄዳል። አይ እስከ 4 ድረስ 0 1 2 3 4 ኢንክሪመንት እያደረገ ይሄዳል። ሲአውት ማን ሲአውት አይ አለቀ። ሲምፕል። አይ 0 ሲሆን ዲስፕሌይ አይ 0 ወጣች። ከዛ ኢንክሪመንት አይ ቼክ አይ 1 ትሆናለች። 1 ሌስ ዛን 5 የስ ዲስፕሌይ አይ 1 ዲስፕሌይ ይሆናል። 0 1 2 3 እያለ ዲስፕሌይ እያደረገ ይሄዳል። የምንም አይነት ስፔስ ምንም አይነት እንትን የለውም። 0 1 2 3 4 እያለ እንደዚህ ዲስፕሌይ ይሆናል ማለት ነው። ይህ እጅግ በጣም ሲምፕል በሆነ መንገድ ፎር ሉፕን ማኒፑሌት የምናደርግበት ፎር ሉፕን የምንጠቀምበት ወይ ነው። የተለያየ አይነት ስራዎችን መስራት እንችላለን። ከ0 እስከ 4 ያሉት ቁጥሮችን እንደምር ካልም እየደመርን መሄድ እንችላለን ማለት ነው። ይህን ይመስላል። ለወደፊት በተለያዩ አይነት ኮዶች ኤግዛምፕል እናያለን። ስለዚህ ይህንን ከወደዳችሁ ቻናሉን ላይክ፣ ሰብስክራይብ በማድረግ እንዲሁም ቤል አይከኗን በመጫን ኖቲፊኬሽኖች ሲኖራችሁ እንዲደርሳችሁ እንድታደርጉ እና ቻናሉን አብረን እንድናሳድግ ጠይቃችኋለሁ። ይመቻችሁ።